ሰላም ሰላም፣ እንዴት ናችሁ የእይታ ቤተሰቦች? ሁላችሁንም በያላችሁበት ሰላም ብያለሁ። ዛሬም በአዲስ ቪዲዮ ተመልሰን ተገናኝተናል። በዛሬ ቪዲዮ ላይ ደግሞ የምትጠቀሙትን ዋይፋይ እንዴት አድርጋችሁ በፈጣን ሁኔታ መጠቀም እንደምትችሉ የምንመለከት ይሆናል። ሁለት ዘዴዎችን በዚህ ቪዲዮ ላይ አሳያችኋለሁ። በተለይ ደግሞ ኢትዮጵያ ውስጥ ላላችሁ ከቅርብ ጊዜ ወዲህ ኢንተርኔት መቆራረጥ በጣም አለ። ይህም ኢትዮ ቴሌኮም አጋጠመኝ ባለው ችግር ምክንያት ነው። ነገር ግን አሁን የማሳያችሁን ሁለት ዘዴዎችን በመጠቀም የኢንተርኔት ፕሮቫይደራችሁ የሚያቀርብላችሁን የኢንተርኔት ስፒድ በሙሉ አሟጣችሁ መጠቀም ትችላላችሁ። ስፒዱን ደግሞ ቴስት አድርጌ አሳያችኋለሁ። በጣም የሚገርም ለውጥ ያለው ስፒድ ታገኛላችሁ። ከእናንተ የሚጠበቀው ይህንን ቪዲዮ ላይክ አድርጋችሁ መጀመር ነው። አዲስ ከሆናችሁ እንደ ዛሬው አይነት ጠቃሚ መረጃዎችን ለማግኘት ሰብስክራይብ የምትለዋን ተጫኗት። ጊዜያችንን አናባክንም፣ በቀጥታ ወደ ዋናው መረጃ እንግባ። ይህንን ቪዲዮ ስፖንሰር አድርጎ ያቀረበላችሁ ስሙ ኦዲዮ ቡክስ ኤንድ ፖድካስት ነው። እዚህ ፕላትፎርም ላይ በተለያዩ ቋንቋዎች የተጻፉ መጽሐፎችን ኦዲዮ ቡክ ማግኘት ትችላላችሁ። እጅግ በጣም በርከት ያሉ ፓኬጆች አሉት። የምትፈልጉትን ፓኬጅ መርጣችሁ ማዳመጥ ትችላላችሁ። በተለይ ደግሞ መጽሐፍ ማንበብ ፈልጋችሁ ጊዜ የማይኖራችሁ ከሆነ ይህ ፕላትፎርም ለእናንተ በጣም ወሳኝ ነው። የምትፈልጉትን ነገር እያደረጋችሁ በጎን ደግሞ የፈለጋችሁትን መጽሐፍ ማዳመጥ ትችላላችሁ ማለት ነው። እናም ይህንን አፕሊኬሽን ጉግል ፕሌይ ስቶር ላይ እንዲሁም ደግሞ አፕ ስቶር ላይ ገብታችሁ ዳውንሎድ በማድረግ መጠቀም ትችላላችሁ። ወደ መጀመሪያው ስንገባ አፕሊኬሽን ዳውንሎድ ማድረግ ይኖርብናል። ይህ አፕሊኬሽን ብሮዘር ነው። እሱን ለማውረድ ወደ ፕሌይ ስቶር ትገባላችሁ። ፕሌይ ስቶር ከገባችሁ በኋላ ሰርች ማድረጊያችሁ ላይ ፑፊን ዌብ ብሮዘር ብላችሁ ጻፉ። ከዛም የምትመለከቱት አፕሊኬሽን ይመጣላችኋል። ከ50 ሚሊዮን በላይ ሰዎች ዳውንሎድ አድርገው የሚጠቀሙበት አፕሊኬሽን ነው። ይህንን አፕሊኬሽን ዳውንሎድ አድርጉት። አፕሊኬሽኑን ዳውንሎድ ካረጋችሁት በኋላ ትከፍቱታላችሁ። እንደነገርኳችሁ ልክ እንደ ማንኛውም አይነት ብሮዘር ተመሳሳይ ጥቅም ያለው አፕሊኬሽን ነው። ከዛም የምትፈልጉትን ነገር እዚህ ጋር ሰርች አድርጋችሁ ብሮዝ ማድረግ ትችላላችሁ። ዩቲዩብ ማየት ትችላላችሁ። የፈለጋችሁትን ነገር ማድረግ ትችላላችሁ። እስኪ ስፒዱን ቴስት አድርጌ ላሳያችሁ። ይኸው ስፒድ ቴስት ማድረጊያ ዌብሳይት ላይ ነው ያለሁት። እስኪ ጎል በለውና የዚህን ብሮዘር ስፒዱን ታዩታላችሁ። እንደምታዩት ነው፣ በጣም አስገራሚ ስፒድ ያለው አፕሊኬሽን ነው። እንደምታዩት 244 ሜጋባይት ፐር ሰከንድ ይላል። ነገር ግን እኔ የምጠቀመው 3 ሜጋባይት ፐር ሰከንድ ዋይፋይ ነው። እንደምትመለከቱት ዋይፋይ ነው እየተጠቀምኩ ካለሁት። እንደዚህ አይነት ፍጥነት ማግኘት ትችላላችሁ ይህንን ብሮዘር ስትጠቀሙ። ነገር ግን ማወቅ ያለባችሁ ይህንን ፍጥነት የምታገኙት ብሮዝ ስታደርጉ ወይም ደግሞ እዚሁ አፕሊኬሽን ላይ የተለያዩ ነገሮችን ስታደርጉ ነው እንጂ ዳውንሎድ ስታደርጉ ወይም አፕሎድ ስታደርጉ አይደለም። ይህንን ልታስታውሱ እፈልጋለሁ። ሶ ይህንን አፕሊኬሽን ዳውንሎድ አድርጋችሁ ተጠቀሙበት። በጣም አስፈላጊ አፕሊኬሽን ነው። ይመቻችሁ። ወደ ሁለተኛው ስንገባ ደግሞ የኢንተርኔት ፍጥነታችንን ለመጨመር ወይንም መቆራረጡን ለማስቀረት መጀመሪያ ላይ ከላይ ኖቲፊኬሽን ፓኔላችሁን ሳብ ታደርጋላችሁ። ከዛም የዋይፋይ ምልክቱን ጫና አድርጋችሁ ትይዛላችሁ። በመቀጠልም የምትጠቀሙትን ዋይፋይ ያመጣላችኋል። ከዛም የሴቲንግ ምልክት አለች፣ እሷን ትነካላችሁ። በመቀጠልም ቪው ሞር የሚለውን ትጫኑታላችሁ። ተመሳሳይ ላይሆን ይችላል ከእናንተ ስልክ ጋር፣ ነገር ግን ሁሉም ስልክ ላይ ያለ ነገር ነው። ከዛም አይፒ ሴቲንግ የሚል ኦፕሽን አለ፣ እሱን ትነኩታላችሁ። ከዛም DHCP የሚለውን ወደ ስታቲክ ትቀይሩታላችሁ። በመቀጠልም ወረታችሁ ወረድ ብላችሁ DNS1 እና DNS2 የሚል ታገኛላችሁ። DNS1 የሚለው ላይ የክላውድ ፌርን DNS እንጠቀማለን። እሱም 1.1.1.1 ብላችሁ 4 ጊዜ ታስገባላችሁ። የመጀመሪያውን ካስገባችሁ በኋላ ወደ ሁለተኛ ወይንም DNS2 የሚለው ጋር ትሄዱና 1.0.0.1 ብላችሁ ታስገባላችሁ። ይህንን ካስገባችሁ በኋላ ታች ላይ ሴቭ የምትለዋን ክሊክ ታደርጋላችሁ። ሴቭ አደረጋችሁት ማለት ነው። በዚህም DNSችሁን በመቀየር ፈጣን የሆነ ኢንተርኔት ማግኘት ትችላላችሁ። እጅግ በጣም ፈጣን ከሚባሉት DNSች መካከል የክላውድፌር DNS አንደኛ የሚባለው DNS ነው። ሶስቱን ተጠቀሙበት። ስለ DNS ምንነት ከዚህ በፊት ሰርቼ ነበረ፣ መለስ ብላችሁ ቪዲዮን ቼክ ማድረግ ትችላላችሁ። የዛሬ ቪዲዮ ይህንን ይመስል ነበረ። እንደሚጠቅማችሁ ምንም ጥርጥር የለኝም። በቀጣይ በአሪፍ ቪዲዮ እስከምንገናኝ እወዳችኋለሁ። ባይ ባይ።